منكات يا قوم ككن بزيوكت امنين يا غرمرمك منفسا يعلمهن بمكنيات عطرهو تيدال ملهون اللي مياسبل نجر نكويونو እንኳን ለነለምናችሁ ቸርች ነው ይላል አስራት አውጡ ብላችሁ ልትለምኑ ምን ልሁን ምን ይልስጥ እሚቀበለው ኮን ምን እንክፈለው እሚያስብል ነገር ውስጥ ኮን ይሆን ግንስ ብዙ ሰው ኖርማል ነው እንዴ ነው ወሪስ ታውራት they don't care انتن ما عدلم بتقام بزو حزبن فيتنيو قدام نو يانكساقسو يالو انداوم مال باولوس لراسو سياورا عندنيا تيموتوس مرافاس 1 قطر 12 لاي كاتا تيوت وانا نبركون يالو جن ما سايال يارغي يفلغو قال يمهرتون متن بني لي غلط فلغو አገልግሎት የምህረቱ መግለጫ እንጂ እዳ አይደለም አቁሙ አታገልግሉ እናንተ እግዚአብሔር ሰዎች እንዳታገልግሉ አገልግሎት መላእክቶች እንኳን እኮ ቅድስናውን ልክ ሲናገር እግዚአብሔር ቃል ስንፍናቸው ይከሳቸዋል ተብሎ የንጽህናውን መጠን አንተ እነሱ በዙሪያ ሆኖ እንዲያመልኩ ሲፈጠሩ አንተ እንድታገለግል ስትጠራ በጣም ምን ተፈረት ካለ ያዘህ ቃል ለለመን ለዚህ ቆ ነው ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ይህ አገልግሎት ስላለን አንተ አክትም ይልና እንደ ተሰጠን የምህረቱ መጠን ይላል ያንተ ኮሚትመንት ነገር ማገለግላችሁ ኮሚትመንት ራስህ የታያዘው ቆይ ትወደኛለህ አርለው ጴጥሮስ አዎ የፍቅር መገለጫ ነው ግልገሎች እንጠብቃለን አገልግሎት የፍቅር መግለጫ እንጂ ተዛዛ አይደለም በቅርብ አንድ ቦታ ተጋብዤ እጂ ማይካል አውራም ግን ብዙን ቀስ አዎ እግዚአብሔር ሰው እንኳን ደህና መጣ አይዞ ኖ ቦታው የተከበረ ነው እንዴ ሰማይ ዘው ስትል እንዴ ካስካለ ቤት በቀሉ ቤት የገባህ እኮ ነው የሚመስለው ኖርማል ነው ወይ ቁጭ ብለህ የምትሰማው እኮ መልክታ አልነበረም ተጠቀጠቅናይ ብዙ ነገር ገባብ ደከመ መንፈስ ቅዱስ በዚህ ሐቅ ላይ ደግና ሪፍሬሽ ቢያደርገን አሁን ችግር የሚያስለቅሰው ነው ብዙ ፍቅር የሚያስለቅሰው Case ላይ ነቃን ፍቅር ላይ ደከም ከዚህ የሚበልጥ ፍቅር ለማንም የለው ከገዢዎች ጋር ማንም በዓለም ያለውን ቀምሰ ሁሉን ማውቀና ግን እንደ ጌታ ኢየሱስ ማን ይሆንልን ወው ተወደሃል ብለት ዞር ብላችሁ ተወደሻል አረ ድምጻችሁን ወጣ አድርጉት ባካችሁ አይ ተወደና ለዚህ ነው ሞት ራሱ የፍቅሩ መገለጫ ሆኖ ለኛ መሳሪያውን የተሰጠን ሞት ራሱ መስፈራሪያ ለሆነኛ ቤት የፍቅሩ መገለጫ ሞትም ቢሆን ህይወትም ቢሆን ግዛትም ቢሆን ሲል
موتم بيهونن هيوتم زاوس نكتتو انتن نوا نيا بيت ناقل جيا طول نو جين يلنا ودنيا لي متاسي لي نبرونا اچر نغرا اورچاچو بنصلي طرونو من دن يهون تايزن نبر لا ير لاي سلطان اندالو علاقا لتنيا قرنتوس مراف 4 قطر 3 لاي دغمو سيناكر سيطانم يما يامنوتن አደለም ነው የዚህ ዓለም አምላክ የማያምኑትንም ሐሳብ ምን ያረጋል ዛሬም ያሳው ፍጥረት በሙሉ አሁን ወደዚህ እንዳይመጣ ሰይጣን በቋሚነት የሚሰራው ምንድነው ማሳወር እኛ አምልጠን ከመጣን በኋላ ደግሞ አሁንም የሚፈልገው ምንድነው ማሳወር የተወለደልህን ያሳውራል እነሱን ደግሞ እንዳይመጡ ያሳውራል እያሳወረ ነው የሚኖረው ምንድነው ይሆን ነው ባሪያ ነበር ይሄን ባርነት የመጣው በመኝቶቻችን ፍቃዳችንን በማድረግ ተድላ በሚመስል የስጋችንን አምሮት እንድናደርግ ያደርገናል እዛ ህይወት ያለው ይመስላል ላይፍ ይመስላል እዛ ነው ያለው ተገስተን ያለው ግንስ ያጠጣሃል ያሰክራሃል ያዘሙታል ክፋትን ያለማምድሃል ያንን ዓለም ያስመስልላቸዋል ልክ ነው አይደለም ይላል ቃሉ ስለዚህ በጨለማ የተያዙትን ምን እንደሚያረጋቸው አቤት ላይፍ ተቀጨ ተቀጨ በስማም ይላሉ ይዘው ያደሩትን ምንዝርና እንደ ጀብዱ እንዲያወሩት ያረጋቸዋል ላይፍ እሱን ያስመስልላቸዋል ላይፍ ስካርን ይሰጣቸዋል ፍትወትን ምኞትን ተድላን የስጋ አምሮትን በማድረግ ግን ማን ነው የሚቆጣጥራቸው ይያየር ላይ አለቃ ይይዛቸዋል ይሄንን እንዲፈጽሙ በማድረግ በሱ ቴሪቶሪ ያኖራቸዋል ይሄ የረኞች አለቃ ግን ሲገለጥ ለኛ የሆነው ዋው ልክ በብሉይ ኪዳን እግዚአብሔር ወደ ህዝቡ ከመሄዱ በፊት ወደ ፈርዖን እንደሄደ ወደኛ ከመምጣቱ በፊት የሄደው ወደ ዲያብሎስ ስራውን እንዲያፈርስ ማንን እንዲያፈርስ ዛሬ እኛ ቤት ጮሆ የሚወጣ ቢመስልም በብዙ ቤት ዛሬም ድረስ ሰይጣን እሳቸው ነው የሚባለው አንቱ ይባላል ዛሬም እኮ ፍጥረትን ገስቶ አስጨቆኖ ምድርን እኮ ያስወጣ ያስገባ ያለው ዛሬም የዚህ ዓለም አምላክ ተብሏል ጌታ ኢየሱስ ያረገን ምንድነው ከምድር አልወሰደንም እዚሁ ምድር ላይ ነን ከኪንግደሙ ግን በመስቀሉ ስራ በኩል ለምን መጀመሪያ የሚከስበትን ምክንያት አሳጣው ወይኔ ወዴት ሊድኔ መስፍኔ መስፍኔ ይለም እንዴ ቆይ ይውለ ሰው አንተ ላይ እንደልቡ አፉን የሚከፍተው አንድ አፉን እንዲከፍት የሚያደርገው ነገር ላይክ ላይ ቢያይ ነው ስለዚህ ኢየሱስ ያደረገው ምንድነው ኃጢአታችን ይከሰን ነበር በደለኞች ነበርን ሙታን ነበርን በጨለማ ነበርን ተግዘን ነበር ቀንበር ተጭኖን ነበር ጌታ ኢየሱስ የምንከሰስበትን ከላያችን ላይ ደም ሳይፈስ ስርየት ስላል ነበር ስርየት እንዲኖር ደም መፍሰስ ነበረበት ይህ ደም በብሉይ ኪዳን በደለኛ ሁሉ ወደ መቅደስ ሲመጣ ለሊቀ ካህኑ በጉን ይዞ ከመጣ በኋላ ርቆ ይቆም ነበር ዘሌዋ ምዕራፍ 3 ላይ ርቆ ከቆመበት ሊቀ ካህኑ በጉን ካረደ በኋላ በመሰዊያው ላይ ደሙን ወስዶ በመጋረጃው ላይ ይረጭና ከዛ በጉን ይዞ የመጣው ያ ራቅ ብሎ የቆመው ሰው ከተረጨ በኋላ ጣጋ እንዲል ይደረግ ነበር ደም የራቀን ያቀርባል አሁን እኛ የራቅ ነው ከመቅደሱ ሳይሆን ከላይኛው መቅደስ ነበርና ከአብጋ ርቀት ፈጥረን ነበርን ከእግዚአብሔር ተለይተን ያለ ክርስቶስ ነበርን ከተስፋውም ቃል ርቀን ነበርን እግዚአብሔር ለአብርሃም የገባውን ቅዱሱን ኪዳን አሰበና ምን ያለ እሱ ያንዱ አባት ሳይሆን የብዙዎች አባት እንደሆነ ሲያምን ጌታም አንዱን ከሰጠው በኋላ የብዙዎቻችን ያህዛ ሁሉ አባት እንደሆነ አብርሃምን ከለየ በኋላ ያንን ኪዳን ዘፍጥረት ምዕራፍ 15 ላይ ሉቃስ ይጽፋ እሱን አሰበ እግዚአብሔር
ቅዱሱን ኪዳን አሰበን ነው ከዛስ ምንድነው ይሆን ነው ርቀን ነበር ምን ተፍረት ይዞን ሰውነን እንደኛ ብለን ነበር ልክ ደም ፈሰሰና ያ ደም በአፊት የማንን ቁጣ ያአብን ቁጣ አብ ለፍርድ ያሰናዳው ላይ ያ ደም መጣ ለስርየት ደም የራቀን የሚያቀርብ ደም የሞትን መልአክ የሚያሳልፍ ደም በበጋ በበቅ በመቃንና በጉበል ላይ የሚቀባ ደም ምን እንደሆነኛ ያላየነው ደም እግዚአብሔር ግን የሞቱን መልአክ ያሳለፈበት ደም ይሄ ደም እኛ ርቀን ከነበርንበት ጠጋ እንድንል ወው ምን ማለት መሰለ ምን ተፍረት ይዞን ነበር ገመናችንን ይዘ አዳም የት ነህ ሲለው ፈራው አለ አትብላ ካልኩ በላ አለ እቼ ሰጠኝ ሴት ናት ፈራውክና ተሸሸው ቅጠል ሁሌ ያስደብቃል ቅጠል ለብሶ ነው እግዚአብሔርም ቁርበት አዘጋጅቶ ጠራው ቁርበት አንድ የሚሰዋልህ አለ ከተደበክበት የሚያወጣህ የሚመጣ መሲህ አለ ከተስፋ ቃል ጋር ነው ከገነት የወጣው የተስፋ ቃሉም ሚስቱ አንነበረችም ተመልሰህ ትመጣለህ በዚህ ቆዳ በኩል ብሎ ከነ ቅጠሉ አወጣው እግዚአብሔርም በጣም ደስ አይልም ይሄኛውን ቅጠሉን አንተ ነው የምትለብሰው ቆዳውን ግን እሱ ነው የሚያለብሰው ቆይ ቆይ ምን ማለት መሰለ ደንነት ውስጥ እጅ አይገባም የሱ ነው አስር ተመላለስኩ ሲለው ሙሴ ካሁን በኋላ አትሄድም አለው 11ኛው ሰው ያስፈልገውም አለው 11ኛው የበግ ደም ነው እንጂ ህዝቡን ነፃ የሚያወጣ አንተ ሄደ ዝተህ አይደለም ፈርዖንም ስለዛት ካይለቅም ግንስ እስካሁን ያሰናዳው ለ11ኛው ጣት ነው 11ኛው ጣት በግ ደሙን ሚፈስበት ያ ደም ምን ያረጋል ከእግዚአብሔር ጋር አብ ተቆጥቶ የነበረውን ቁጣውን አበረደው ከዛስ ለራሱ ቢሆን ጥሩ ነው ግን ለራሱ ኃጢአት አልሰራ ስለኛ ስለነበር እኛ ፊት ቆመ ኢየሱስ አብ በሱ የተሰራውን ሥራ እኛ ሁሉ እንደሰራን አድርጎ ቆጠረው በቃኝ ብሎ ረካ ሌላ አልፈልግም አለ ኢየሱስ በአብ ፊት ተቀባይነት እንድናገኝ የሆንበት መለኪያችን ቱምቢያችን መልህቃችን ሆኖ አብ በክርስቶስ የፈሰሰውን ደም ለዘላለም ተቀበለው ከእንደገና በግ ይዞ ላይ መጣ አንዴ የገባው እሱ ፍጹም መስዋዕት ሆኖ ዳግመኛ ያለ ኃጢአት ሊታይ ብቻውን ሆኖ በአብ ፊት ሆነ ከዛስ ደም ፈሷልና እግዚአብሔርም ረካና ቁጣውን ልጁ ላይ አበረደው ነውር የሌለበትን ያንን ደም በመስቀል ላይ ፈሰሰ ምን ሆነ ከዛ በኋላ አንዱ ለሶስት ነገር አንደኛው ታረቀ መስቀል ላይ ስቦን ጥልን በመስቀሉ ሲገለው መጣያችን ተገደለ ጀጁን ማል ቆይ ጥልን በመስቀሉ ገድሎ ሚል ቃል የለም ምን ማለት ነው ይሄ አየ እኔ ከእግዚአብሔር ጋር ስምም እንዳልሆን ያደረገኝ ነበር ጠብ የጫረ አዎ መስቀል ላይ ወጣ ኢየሱስ ይዞ ሲወጣ ጥልንም ይዞት ወጣ መስቀል ላይ በእኔና በአብ መካከል የነበረውን ጥል አሁን እኔ እኮ ከሶስት አካላት ጋር የተስማማሁት ከእግዚአብሔር ጋር ከሰው ጋር ከራሴ ጋር አሁን ሙት አይለኝም ተስማምቻለሁ ከራሴ ጋር ምን ማለት መሰለ ባይታዋር ነበርኩ እንዳውም ጭራሽ ሰማይን ተውት እነዚህ የኪዳኑ ህዝብ ራሱ ስማውት ተውልን ቅጥል ስም ምን ብለው እናንተ በስጋ በተገረዙት ያልተገረዛችሁ የተባላችሁ ይላል 211 ምን ይሉን ነበር ቶ እነዚህ ሸለፈታም ይሉን ነበር አሁን እኛ የእግዚአብሔር እስራኤል ነን በልብ በሆነ መገረዝ አሁን we are Jew ቃል ትወዱ የለ ቃል ጥሩ እኮ ነው አዎ ቃል ጥሩ ነው ከመሰረቱ ሲሆን ደግሞ ጥሩ ነው
ፋውንዴሽን ስለሆነ ነው ትንሽ ያሰረቀዋችሁ እንደዚህ እንደ ያስቋችሁም ቢያልቀን ችግር የለብኝም ይሄ የመጨረሻው ወንጌል ስለሆነ ማለት ነው ከዛ የመጀመሪያው እኛ ላይ ተጋርዶ የነበረው ሞት ምን ሰዓት እንዳለፈ አላየንም እስራኤል የሞት መልአክ ሲያልፋቸው ያቃሉ ንገሩኝ እንጂ አያውቁ አያውቁ ምክንያቱም በሮቻቸውን ዘግተው ያረዱትን በግ በቅቅል በቁርጥ በጥሬ ይበሉት ነበር ውስጥ ይየበሉ የሚበላ ሰው ባይዘው ጆሮ የመስማት ዲግሪ ይቀንሳል ጎግል ማረክ ትችላላችሁ ታውኔ ሁሉን ነግራችኋለሁ ምን ማለት መሰለ በዛ ጆይ ውስጥ ሆነው ይየበሉ ይያለ በጉን ስጋ እግዚአብሔርም ከበኩሩ እስከ ታይችኛይቱ ወፍ ጭፈጭ ድረስ እግዚአብሔር እስራኤልን በኩር ቀጣ ይሄ ሲሆን እስራኤል ያቃል ዞር በልና ሳታቅ የሆነልህ ነገር አለ በሉት የተጠራው ለዚህ ነው ምስት ምትሰበከው ለዚህ ነው ሳታቅ የሆነልህን እንድታቅ ነው ምትሰበከው ንገሩት ኡ እናንተ ፓስተሮቹ ከሰማችሁ እነሱ ጌታ ይረዳቸዋል እነሱ ጌታ ይረዳቸዋል ለማንኛውም እንዲህ ብዬ ሞት ፍርደኛ የነበር ነው እኛ ነው ቁጣ ልጆች ተፈርዶብን ፍርድ ቤት ለሞት ተቀጠረ የሞቱ ቀጠሮ እየደረሰ ወረፋ እየጠበቅን ይያለ መጣን ምን ታወጀ ያ የሞቱ አዋጅ ካንተ ተሻረ ሞት አለፈ ሞት አለፈ በልስቲ አንድ ጊዜ አንድ የምህረት ተፋመዝ ደሙ በመቃኔ ላይ ስለተቀባ ደሙ በጉበኔ ላይ ስለተቀባ ሞት አለፈ ሄደ ራቀ ከኔ ጋር የጌታዬ እንደማይቶ የኢየሱስ እንደማይቶ የጌታዬ ሞት አለፈ ሞት አለፈ ሄደ ከኔ ርቆ የሞት መልአክ ያስፈራኝ ተሸፍኛለሁ ያገኘኝ ተሸፍኛለሁ ያገኘኝ ዙሪያዬ ቆ በደሙ ታጥሯል ያንቅጥር አልፎ እንዴት ይመጣል ያንቅጥር አልፎ እንዴት ይመጣል ለጠላቴ የሐዘን ለኔ ደስታ ቀነው ሞት ወገባው ያን ዙሬንጂ ዙሪያዬን እንደሚያገሳም በሳ ፍጹም ሊነካኝ አይችልም ከደሙ የተነሳ ወው ሃሌሉያ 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 we are free free ኢየሱስ ያድናል free ንገረው በኔ ላይ ሞት አሁን አይሰራም ዲያብሎስ አሁን በኔ ላይ አይሰራም ሲኦል በኔ ላይ ዛሬ አይሰራም ድግምቱ በኔ ላይ አይሰራም እርግማን በኔ መስተፋቅር በኔ አረ አዋጅ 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 ነፃ ሰው ነኝ በሉ እስቲ አንድ ጊዜ ብዙ ጭብጨባ ይሁንለት ብዙ ጭብጨባ ሃሌሉያ ዋው ዘራፍ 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 አረ ዞር ዞር ብላችሁ ነፃ ነን በሉት ተያይዘን ጽዮን እንገባለን ተያይዘን መንግስተ ሰማይ እንገባለን በሩ ተከፈተ ንገረው በሩ ተከፍቷል አብረን እናገለግላለን ደግሞ እንገባለን ብዙ ጭብጨባ ይሁንለት ቁጭ በሉ ወንዳችኋል ጨረስኩ በቃ ማልቶ አፈማ እስቲ አለፈ በሉ እኔ ስናገር አለፈ በሉ አሁን ታያላችሁ ጌታ ነጭ እሺ እስቲ አለፈ በሉ ሞት ኖ አለፈ በሉ እንጂ ሞት ሲኦል በሽታስ ችግሩስ እርግማኑስ መስተፋቅሩ አንደርቢው ሞርቱ ደግምቱ አንድ ላይ አለፈ አለፈ ፕሬዝ ጋድ አለፈ ዋው ዋው በህይወቴ ኖርኩት ስቶይን ሳይሆን
ይሄንን ዕውቀት መልሱ ውስጣችሁ ይሄን ትምርት መልሱ ወደ ውስጣችሁ ይሄ ነው የጊዜው ቃል አለፈ በልስት እስቲ አንዳንድ ሰው አሁን ሸክ ሸክ እየጨጨነ ቤታሚ ሸክ አለበት አንዳንድ ሰው አሁን ይፈራል እኔ አገር ቤት ወጋው አገር ቤት ምንም አይሰራም አሁን አንተ ላይ ፈርታ ነው እንጂ አልፈዋል ንገሩት አልፈዋል ሞት አልፈዋል ሲኦል አልፈዋል ቀንበር አልፈዋል ባርነት አልፈዋል ባሪያ መሆን አልፈዋል ኢየሱስ ያልና ምድር የትኛው መንግስት ይሄን ነጻነት ሊሰጥ የትኛው መንግስት አያላን በሌን ታናሹ ታላቁ ይሄንን ፍሪደም ከሰው ልታገኘው አትችል ይሄን ነጻነት ከላይ ምህረት ለወደደ ወይም ለሮጠ ከሚምር ከሚራራ ከእግዚአብሔር ዘንድ ብቻ እመነኝ ሰይጣንን በጸሎት አጥልም መስቀል ያልጣለልህን ሰይጣን በጸሎት ይታጥለው በጣም የተሳሳቱ ስብከቶች አሉ አሁን መድረክ ይመጡ ያ የወደቀውን አጋንንት ነው ምናገላብጠው እምጥለው አዲስ ሸቃባ የለም አዲስ የለም ለኛ ያስቀረውም የለም የሰላም አምላክ ሰይጣንን ፈጥኖ ከመናችን ስር ተስተካክሏል ነው ይሄ ማለት ዘፍጥረት 3 አይደል አንተም ሸኮናህን ከአንተ እነሱ ይሄ ልጁ ከሲቲቱ ተወለደውም ደሞ ጭንቅላተን ይሄንን ማለቱ ፖዚሽናሊ እንተካከለ ነው እሱን ከሰዓት ነግራችኋል ግን የተፈታሰው በጣም ያስተውቃል ይወለ ወይኒ መስፍን ጥሩ ነው የሱን ከተዋከይ ወይ ኢየሱስ እንድት ነው ማለት ከበር ለጌታ ይሁን እንዳውም ይላል ዕብራውያን ምዕራፍ 2 ቁጥር 14 ላይ ሲናገር ከእንግዲህም ይላል ከሞተ በኋላ ራሱ በመስቀል ላይ የቀረኛል አለ ኢየሱስ የቱን የቀረው እንደገና በሞት ላይ ስልጣን የነበረውን በሞቱ እንዲሽር የሚል ቃል የለም ሞጊያይ ሞቶይ ሞጊያይ ተባለው እኮ ሲገሲዮል ኢየሱስ መሞቱ ይበቃው ነበር ወዲያው መነሳት ይችል ነበር ወደ መሬት ወደ ገባበትን ምክንያት ሲናገር በሞት ላይ ኃይል የነበረውን እንዲሽር ይላል ለምን ከእንግዲህ ወዲህ በርሱ የሚኖሩ ከሞት ፍርሃት ባርነት ነፃ ወጥተው ሚል ቃላም ባቸዋል እስቲ ከሞት ፍርሃት በሉ ባርነት ነፃ መውጣት በሉ እስቲ አሁን ፍቅ መቀደም ያለፈው ከሞት ነው አሁን ግን ከምን ፍራት ምንድን ነው የሚያረጋ ሰይጣን አሁን እንድንፈራ ወጣን ምን ቀር ይመስልናል ሞት ይሆን ላት ሞት ነው ምን አይነት ህይወት እንድትኖር መሰለ ነፃነትህን እንዳትኖረው ይርታ መወር ይርታ እሺ ነፃነትህን እንዳትኖረው ምን ያደርጋል እየተከተለ የሞት ፍርሃት ባርነት የህመም ፍርሃት እንትን አለብ ከተባ በቃ ፈንት ስማኝ እኔ ያኔ ከገዳም ሶታ ተናርገው አገልግለውኛል በዱላ ለደም ነው እኔ ብዙ ቀለም ነው ያየሁት ያኔ ስደበደም የለማው ምድር ላይ ራሱ እዚያ አካባቢ ሲመቱኝ ያየሁት ቀለም ብዙ ቀለም አይቻለሁ ሲደበደም እና ራሴን ያገኘሁት ወድቄ ነው እና ስነቃ እዛው እኮ ድሬዶ አስፋልት ላይ ወድቄ ተዘርር ያለው አስፋልት ላይ ነው ደብደቡ ከኔ ጋር የነበረ ሰው ሞቷል ኢየሱስ አቤት የመጀመሪያ ፍቅር ወይ ፈርስት ላቭ ሃኒ ትላል ሃኒ በላሽ ነግሬሻለሁ ትን እንዳይልሽ ውሃ ደሞ ጠጪ በየማህል ፈርስት ላቭ ሃሊ አየ በመጀመሪያው ሙቀት መቀጠል ስላቃተን እያየሽ አትሄጂም ወደ ማለት መጣን አየ ስትቆይም እኮ
ቅርሷ ተበላሽ ያልከው ለያንተ ልጅ ስትወልድልህ ነው እ የመጀመሪያ فادر قال له فكر انجي تشجر ما اسلك سوز بندمي هون زنبلو بيسوس يفزز هز بندمي هون ناس عايو التاسو يفلق ببت بحر يال عندن يا ناس عايو ناس عايو ناس عايو ناس عايو ناس عايو عندي ناس عايو ناس عايو ناس عايو عندن نسو عايو انتنو ይፈራልህ አንገቱ ላይ ቀንበር የቆየ ሰው አንዳንድ ቀንበር ከበሬው አንገት ተነስተው በሬው ቀንበሩ ያለ ነው ይመስላል እዛው ጋር ይቆያል በሬው እንትን ባለቤት ነው ሽ ሽ ሽ ለካ ሲንቀሳቀስ አሁን አንዳንድ ሰው እዛው ጋር ነው የለም ነው ያልከኝ አው የለም አሁን መጣችሁ ጌታ ይመስገን አሁን መጣ እንዳ ሊወስዷችሁ ነው እንደገና ሊወስዷችሁ ብራን ጥሩ የለምን ያልከኝ ይላሉ በስብከት ጸልይልኝ ብቻ ግን ጸልይልኝ ይላሉ እንትኑ ነው እንትኑ አለንቀን አይለቅ አሁን ራሱ ምንም ያልመሰላችሁ ሰዎች እረዳችኋል ያለ ይመስላል ንገሩት የለም የለም ቀንበር የለም የለም አይኔ አያችሁ አንዳንዶቻችሁ ከክርስቲያን ፋሚሊ ስለመጣችሁ ይሄ አይታወቃችሁ ለመጽደቅ ብዬ ምን ያልልኩበት ደብር ለመጽደቅ በግሬ በዚህ ኩነኒ ያሰቃየኝ ማህሌት አድራ ለ ሆል ናይት ቆሜ እንደውላችሁ እ ሀረር ነው አገሬ አንድ ሚካኤል የሚባል ታቦት የነገሰ ሀረር እኔ ጅጅግ አይደለሁ እንድቆጥርልኝ ብዬ አገ ሀረር እኮ አለ ሚካኤል ጅጅግ ቁልቢ በግሪ መኪና ቆሞ ሲንሰድ ጽድቄን ሊወስዱ ብዬ አንዳንዶቻችሁ ከዲም ላይት የመጣችሁ ነው የምትመስሉት ከድቅድቅ ጨለማ የመጣችሁ አትመስሉ ነፃ የወጣ ሰው ያስታውቃል ነፃ ይሆናል ቀና ይላል ጫስረ ይጠራዋል ይሄን ስም ነፃ ይወጣበትን ስም ኢየሱስ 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 ይላል ኡ ዛሬ ብንሄድ እኮ ያዋጣናል ወዳጆቼ አባይ በቃናል ልጆች አይደሉም የመኖርያ ምክንያት ባክ ስራህም አይደለም እድሜህም አይደለም በፈርስት ሴንቸሪ ላይ እኮ እንዲሄዱ ይጸለይ ነበር በጉባኤ እኮ ናፈከን ተብሎ በጉባኤ መካከለ አናነበባችሁ የቸርች ስትሪን መጻፎች ያለቅሳሉ ተያይዘው አትመጣም ወይ ወይ አትወስደንም ወይ ብለው ተቃቅፉ ይናፍቃቸዋል ኢየሱስ እኛ አሁን ጌታ ይርዳን እነሱ ይናፍቃቸው ተያይዘው ያለቅሳሉ እኛስ ቆንጠጠን ምድር ነፃ ይወጣ ሰው ያስታውቃል ተጣላችሁኝ እንዴ እኔ ቆዳችኋለሁ እኔ ወጣችኋለሁ ያ ስንት ነገር ቆነጠጠን ስተኛ ስተኛ ማንንም ይዝልህ እንደኛ እኮ ምስኪን የለም ይሄ ሁሉ ህዝብ ነፃ ይወጣ ህዝብ ነው ብዬ አመናለሁ ኢየሱስ ተሳክቶለታል ይሄው ራቁት ተንጠልጥሎ ዱላ ሳይዝ ይሄው በዚህ ምድር ላይ እናንተ ስትሪን ታጠናላችሁ በዚህ ምድር ላይ በታሪክ እንደ ክርስቶስ ተከታዮች መስዋዕትነትን በደስታ ጽዋን በደስታ የጨለጠ ህዝብ ኢን ሂስትሪ አንብቡ ብዙ ነገስታት ያስከተሉ አሉ የተከተሏቸው አሉ ብዙ ፌመስ የነበሩ ፖፑላር የነበሩ በኃይልም በምንም ደሞ እናንተ ታቃላችሁ እናንተን አገርም ነገር ታቃላችሁ ግንስ ቀለል ብሎ የተንጠለጠለ የተነካ ቀን ምንን እንደሚነካው አይታወቅም ምንን እንደሚነካ ወረድ ያሁንኛ እኛ ሀገራዬ ነፃነት ግንባር ነው ለዚህ ነው ምን ጨነቀው
ሚያገር ኢትዮጵያ ሜርትራ ነጻነት ግንባር ነው ፓርቲዎቹ ራሱ ግንባር የሚላላቸው እና ነጻነት ከግንባር ጋር ስለሚሰጡ ይጨንቃል ደግና ትንሽ ነጻነት through cross አሜን አ ታጋይ ነበራችሁ እንዴ ለምናምን አትሉም cross የመስቀሉ አርበኝ ይሄው ዛሬ ድረስ እነዛ ሁሉ ሞቱ ያሉትም ይሞታሉ ኢየሱስ ግን ለዘላለም አንተ ግን ያው አንተና አመታቶችም ከቶ አያልቁም ኢየሱስ የተፈታሰው ምንም እንደነገርኳችሁ የመጀመሪያው ምልክቱ ምንም ቁጥር አያስፈልገውም በቃ ቅልል ቅልል ይለዋል እኔ ቅልል አለኝ አሁን አሰቦት የሚባል ገዳም ነበርኩ ጌታ ባይመጣ በህይወት ካለው እዛ ነበርኩ ቢጫ ለብሼ ይቆጥርኩ ነበር መታገኝ በህይወት ካለው ማለት ነው አከብራለሁ ሃይማኖቱ በጣም ከልቤ ነው ወደው ኦርቶዶክስ ልጅ እኔ እዛ ነው የመጣው ኢየሱስ እዛ ነው ያ ክሬዚ ወንኩት በክርስቶስ ፍቅር አፌው ልሳን አፌውስ ቅዳሴ ላይ ሰው ልሳን ያወራል ቅዳሴ ላይ በነጠላ ሸፍኝ በመቋሚያ እዚህ መጣን ቢብሉሃል አንተ እኔስ What a joy! What a freedom! Men didn't know where you were. Sit on your own. I didn't know where you were in the boarding school in German Mangistagar, boarding school in the Orthodox Church. Men didn't know where you were. Sit on your own. Hey, ninja. I don't know where you were. I don't know where you were. I don't know where you were. What do you mean? I don't know. አንበር ይሄደለት ህዝብ ወዳጆቼ ሆይ ነጻነን ነጻነን ከቀን በኋላ የሚመጣ ምንም ነገር የዚህ ዓለም ምኞት ተድላ የዓለም ሲስተም አንተ ላይ እንደገና ሌላ ቀንበር እንዳይሆን ራሳችሁን ጠብቁ ነጻነትን ጠብቁ ነጻነትን ሴሌብሬት ነጻነትን ህይወት ኑሮ ነጻነትን ከማን ነው ካል ከሞትና ባጭሩ ከሞትና ከሸቃባው ከሰይጣንና ከሞት አሁን ምንድነው አሁን እኛ ላይ ሁለቱ ምን ይላቸው እንዳትረሱ ሁለቱ ምን ይላቸው እኛ ላይ ከምንና ምን ነጻውተናል አሁን ሞት በእኛ ላይ ስልጣን አሁን ሰይጣን በእኛ ላይ ስልጣን አዎ የደንነት ትምርት መሰለ አይደል ጥሩ ነው ጥሩ ነው በእናንተ ላይ ስልጣን የለው በመኞት በስጋት በፍርሃት የጎተታችሁ አታምጡት ምንም ነገር ሲሆን አሁን ያለ እግዚአብሔር ፍቃድ በእኛ ህይወት ላይ የሚሆን ነገር እናንተ ነጻ ይወጣችሁ እርሾ የሌለበትን በመብላት አዲሱን ቂጣ ከርሾ የጸዳውን ቂጣ በመብላት ህይወታችሁን በደስታ እንድትኖሩ እስራኤል በምድረ በዳ የተወለደው ልጅ ሲጠይቋችሁ እንዲበሏቸው ባርነታችሁን አታወሩላቸው እንዴት ነጻ እንደወጣችሁ ሱን ንገሩ ለልጆቻችሁ ይላል ለልጆች ንገር ህፃናት ልጆቻችሁ ትንቢት ልሳን ሊያወሩ ይገባል በመንፈስ ቅዱስ ጆይ ሊሞሉ ይገባል እመነኝ በዚህ ምድር እየኖርክ በዚህ ማትኖር ከሆነ እንደ ፍጥረት አይሰው በመከራ ውስጥ ኖራለህ እኛ ግን ቀለል ምንለው ለኛ መንግስት ዋጋ አርክሶልን ሳይሆን የገባብን መንፈስ ከምድር ከጻይ በላይ ስለሚያረክ ቀሎን እንኖራለን የቹንም ያክል ሲስተም እየከረረ ይምጣ እኔ ዓለምን አሸንፊያለሁ እናንተም ዓለምን ተብለናል በዚህ ፍርሃት ነው ከላይነን አሁን እንዲያሳንሱ አትፍቀድ ካልጫንኩልህ ሚሰበር ነገር የለም ሲሉ አሜን አትበል መርገም ሰበራ ኮንፈረንስ ሲል መስቀል ያልሰበረውን ኮንፈረንስ ነው የሚሰብረው ይሄ የቅሸት ኮንፈረንስ መርገም ሰበራ ኮንፈረንስ ይላል እርግማናችንን ሁሉ ተሰበረው ለመስቀ ስንጭንብ የመስቀሉን ነው እንጂ ምናጸናው እኔ በመጸለይ መስብርል ቀንበሬ ተስተካከሉ የአዲስ ኪዳን መልክ ተሰበቁ በጣም ወዳችኋል ፋትዋት ዶፌል ስሩ ነው ነጻናችሁ
ከዛ የሚገርም ነገር እንድትቆሙ አዛችኋለሁ መጀመሪያ ግን እቺን በልበላችሁ መጀመሪያ እቺን ልበላችሁ አሁን አባ ስንል ምን ተፈረታ ይዘነው ግን እኮ ምን ተፈረት ምናሲዝ ነበርን ለዚህ ቆኖ ወንድሞቼ ብሎ ሲጠራ አዎ ስለምናሳፍር ነው አያፍርባቸውም ያለው እንጂ እንደ ባለመብት አይደላችሁ እኛ እኮ አንድያው አይደለንም እኛ ልጆቹ ነን ኢየሱስ ግን አንድያ ያው የባህሪ ልጅ አንድ ነው ይገርማቸዋል ከዛ ጥግ መተን ለልጄ አባትሽ ነኝ ይያልኩ በየቀኑ አላስጠናት አሁን ዳዲ ትለኛለች እንደውላችሁ አታስጠኗቸው ከቤት ተወልደዋልና ዳዲ ማሚ ይላሉ እናንተ አሁን እሱን ተተው ትምርት ቤት ሂሳብ ከደረሰ ራበኝ ብቻ ብትል የት መሄጃ ነው ዳዲ ማሚ ይገርምሻል ትክ እዚህ ላይ ስትወጣ ትከሻለ ጭን ላይ ሲቀመጡ ሲዘሉብ ባንተ ትከሻ ላይ በሱፎ ሲሄዱ እንዳጠላ ወረጂ አይባል ሌላ ቦታ ይወርዳሉ አንተ ጋር ግን ይውጡ because your daddy daddy abba abba ይብለው አሁን سنጠራው አቤት ሲለን አያፍር ያው አዶፕት አርጎ ነው ለማለት ብዬ ነው ግን ታንስ ያስጠጋን አላፈረም ከዛኛም በቤቱ በቃ ልጃውን እንደ ሙሴ አይደለም እሱ ሎሌ ነው ቤቱን አስተካክሎ አስተካክሎ ውጪ ነው የሚሆነው እኛ ግን እንደ ኢየሱስ እንደ ልጅ ነው እኛ ቤት ነው ያለ ነው በቃ ቤት ነው የቤት ልጅ ሆነ እግዚአብሔር አባታችን ሆነ ነፃናችሁ سنንባል አባት ቀየርን ያ ሸቃባው ነበር አባታችን መከራ ያበላን በመኞቶቻችን በኩል ገስቶ ይዞን አሁን ግን ምኞታችንን ጭምር የገደለ አሁን ደሞ ለሱ ያነቃን እሱ እንድንኖር የፈለገ አባት መጀመሪያ ፍቅር ዳዲ አብዛኛው ኢትዮጵያዊ በእናቱ ጥሩነት ስለሆነ ያደገው ይሄ ቃልሽ አይለንም ብዙ ጊዜ ብዙዎቻችን እናቶቻችን ናቸው በጣም ባለውለታ ሶሪ አሁን ያለው አባት ነው ለልጁ ባሪያ ያ ሰባኪ ድሮ አለ ለአባቶቻችን ባሪያ ነበር አሁን ደግሞ ለልጆቻችን ባሪያ ነን አለ ለባርነት ነው የተጠራው አለ ይሄ ትውልድ ምን ማለት መሰለ አባት ስትል ሰክሮ ሲገባ ነው ትዝም ይለ አባት ደግሞ አባት አገር አይደል ያላችሁት ዳዲ አባ ከዛ سنፈታ ወደ ፍቅር ውስጥ መጣ ጥልቅልቅ ወደሚያደርግ ፍቅር ፍቅር በፍቅር እሱም ይወደናል እኛም እንወደዋለን ምክንያት የለንም እሱም ምክንያት የለውም ይሄው አለን ምክንያት ቢኖረው አትመጡ ይሄው ከስንት ሰው ጋር ይሄን የተቆራረጣችሁት ሰው እኮ አለ እዛ ቤት ያላችሁት እዚህ ግን ይመጣል ዳዲ ነዋ ፍቅር ብቻ ከዚህ የሚበልጥ አጨብጭቡለትና ቆሙ ሃሌሉያ ሃሌሉያ ሰዓት ወሰድኩባችሁ ማሩኝ እሺ ማሩኝ ማሩኝ መስፍን የሰዓት ወሰድኩ አይ ነው ምን እናድርካውን አትሻልዱ ትንሽ እንጸልይ ጌታ ይባረክ እጃችሁን ብድግ አድርጉና አጭር ጸሎት እንጸልይ ስለ ሞት ክልኝ በሉት ጌታ ሃሌሉያ ሃሌሉያ እኔም ለውን በሉ መጀመሪያ ሁላችሁ እጃችሁን አንስታችሁ ጌታ ኢየሱስ ሆይ
لاني ستل اني ودا اللو بات سفر سلمت موتان سالو تفتشي سالو بدم تلوشي سالو سلمت مكنيات ساينورخ انتيهو سلوددكين سلموت كلين سلدم مالي كابغار سلاستار ركين كسهول لغار بسلام اندنور سلاستار ركين كراسيغا سلاستار ركين امسكنا الله نسعى وتشالونا امسكنا الله Thank you سلاموت كلين Thank you Wow, thank you. Let's all lay out your day. Come now, but get Jesus Christos and down, nay, need below at you, so at you, met at you, aim, is all him at two. We must talk as some touch him at touch, can let you. በጌታ አይደለሁም ቢጸለይልኝ ግን ደስ ይለኛል ንሳ መግባት ፈልጋለሁ ከዚህ ጌታ ጋር መታረቅ ፈልጋለሁ ሚል አንደኛ ሁለተኛ የሚያምን የሚያመልክ የነበረ በተለያየ ምክንያት ወደ ኋላ ብሎ ደግሞ ያለ ካለ ንሳ አልግባ ይሚል እናንተ መሃል ሰው ይኖር ይሆን ምን ጸልይለት ሰው ምን ጸልይለት ቻቹልኝ ላቹ ማማይናቹ አትፍሩ ታረቁ ከጌታ ጋር ጌታ ኢየሱስ ዘላለማችሁን ይቀይራል መንደራችሁን ሰፈራችሁን ይቀይራል ህይወታችሁ ይቀየራል በደስታ ትሞላላችሁ አንድ ሰው ልጅ አንድ ሰው ሳጋየው ቴንኪው እሺ ቴንኪው ሌላስ ልጅ ልጅ ሌላስ አገልጋይ ለላከላችሁ ዛው ጋር አይዟችሁ ታረቁ ከጌታ እንዲጸልይላችሁ ተነግሯችሁ የመጣችሁ ጥሩ ነው እንጸልይላችሁ አለን ግን ታረቁ እጅ ሊ ሌላ ከወንድም ይውጭ ሌላ ሰው አለ ናይ እኔ ወንድም ቴንክ ዩ ድለኛ ነህ አንተ በእውነት ዋው ና ና እዚች ጋር አገልጋዮች እርዱትና እዚች ጋር ቴንክ ዩ እንኳን ደህና መጣ ጌታ ኢየሱስ ይወዳል እንኳን ደህና መጣ ሌላስ እንደው አንድ ሰው በእናታችሁ ታረቁ ከጌታ ብለን እንለምናችሁ ኖ ካሜራ አትፍሩ እኔ ላይ ይሁን ካሜራው ቴንክ ዩ እናንተ ጋር የለም ካሜራ አትሞገጪ ብድግ በይ ሰይጣን ነው የሚይዘው አልያዝም ብለሽ ውጪ አልያዝም ብላችሁ ውጡ እጅሽ ሊየው እንቀበልሽ በፍቅር እጅህ ሊየው ወዳጄ ሆይ ተፈቱ ከጌታ ጋር ታረቁ ታረቁ ካሜራ አያያችሁም ኑ በአደባባይ ግን ዲያብሎስን አዋርዱት የለም የለም እሺ ምናልባት ከዚህ ሁሉ ግብዣ በኋላ የፈራችሁት ነገር ካለ ፕሮግራም ሲያልቅ እዚህ ያሉ አገልጋዮችን ብታገኙአቸው ትችላላችሁ ወዳጄ ሆይ ማን ነው ስምህ ቋንት ዮሐንስ እንኳን ደህና መጣ ዛሬ ነው ለምን ከጸለይንልህ በኋላ አንተ በተራ ትለምናለህ ኢየሱስ ፍቅር የሚያስይዝ ህይወትን የሚቀይር አምላክ ነው ደስ ብሎ ከጌታ ጋር እንደምትከተል በጣም ሁላችን የውኛ ሁሉ እንዴ ነው የመጣ ነው ቀደም ሳውራ ሰምተህ ይለ ወደፊት ደግሞ አንተም ታገለግላለህ ጌታ እግዚአብሔር ይባረክ እንኳን ደህና መጣ ቴንክ ዩ ፎር ካሚንግ ወደዚህ አምላክ ዘላለምህን የሚቀይር አምላክ ንስሐ ገብ
أقول جاي وش نسهان دي جبا أردوت زاتشكر هني لازمو ساعتين سليدة لسألي يتعب بارك لسألي أشر سالوت جاتشوناس هاللهيا بعد سكوان قام سألي تشل الله شو هاللهيا هاللهيا أودي علو جعاب زجيه كلبي عارا جنان سجيه بمن قام قاديو كتومي جلسو يلبي عملاقو أودي علو قالات باغينيونا باوراوي انتن مسكنا جلبي بدرسل عملاكي انتو كبل جميع اسفلك عندنا غير رسومان تونا جيتاك سيابير انتن كاغنيو تقبيا رالو سلزيا يوديها واو كامبري صبر جيتا هوي دوي نكال تكتلو يمتا باريا لارك عمروني ازي تنيوميج اللما سغاتو اللو يتسبري هون جفرس بغيتا بيسوسم جفرس بغيتا بيسوسم جفرس بغيتا بيسوس انده تسبكو دي بيجي يصلي على الله أباه توي وده دان نبت فكر وده مجمر ياو وده زا وطات بنبر نجيزي لجوش بنبر نجيزي يعني وده عقين يهن إن دليل أسوأ ده النبت فكر إخزيابر منفس إخزيابر منفس إخزيابر منفس نكان إن دعنا منفس كدوس هوي نكان إن دعنا وا بفكر يتنكو سووتش هون استي عندي اتبلو منفس قدوس امسكنهال بفكر يتنكو لانت يتعازو بمردات ميكتلو ليلى ما يغزاچو اغزابر منفس يندغنا املاك يندغنا فكر يندغنا منكات يندغنا لانت اندن هون يميادرغن فكر كلن من قب فكر لانت بتشان دي هونو يمي ادرك فكر يندغنا املاك هوي جكزيابيرن هايل طراو هايلن طراو يسوس يسوس يمياس بالمنفس
የላይኛውን የሚያስናፍቅ መንፈስ እንደ ሌላ ሰው የሚያደርገው ያ ፍቅር እንደገና አባት ሆይ እንደገና የልጅነታችን አምላክ እንደገና የጠዋታችን አምላክ እንደገና እንደገና የከበበ ይበታን ጌታ ሆይ ይፍረስ የትኛውም ግንብ እንደገና የቆመ ግንብ ሽፍረስ በጌታ በኢየሱስ ግዴላችሁ ማስተናግዱ መንፈስ ቅዱስ አለ እኔ በትክክል ፊል አረጋለሁ መጨረስ ይችላልው ግን አንዴ ልጸልይ ግዴላችሁ በቃ ሲመጣ ጥሩ ስለሆነ ቀርቦ ሳለ ነው የሚለው እግዚአብሔር ቃል ማዱጋ ሳፒቫ ጀዶሳክ ሬቬነ ሴፕሊቫ ዱዱ ኢቫና ማሃዶጎ ሴክሬቬነ ጀኒ ማዶጎስ ራዲያና ሳፕሊቫና ዳው ማሃጉዱጉ ሴክሊቪስ ጂጋዶስ እንዴ አያለው እንደ ሰደድ የሚሄድ እሳት ውስጥ ውስጥ የሚሄድ እሳት ጉባኤ ውስጥ አያለው ኢየሱስ እግዚአብሔር መንፈስ የሚያደርግ ጫናን የሚያነሳ ቀንበር የሚሰብር እግዚአብሔር መንፈስ ነጻነት ይሁን ጌታ ሆይ ደዌ ይነቀል ግንብ ይፍረስ የሰው ሐሳብ ከጭንቅላታችን ይነቀል ጌታ ሆይ ጠላት የዘራው አረም ይነቀል አሁን ኃይላችን ይመለስ ጉልበታችን ይመለስ አየው በቃ አየው ካየው አየው ነው በቃ አየው መጋረጃ ይነሳ መጋረጃው ይቀደድ መሸፈኛው ይነሳ ጫና ይነሳ የጠላት ወጥመድ ይፍረስ ግንቡ ይፍረስ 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 ኢቫና ማጎ ሴፒቫኒያ ዱዱ ልሳኖቻችሁን አንሱ ጂጋዶሳ ፒቫ ይሄ ነጻ ወጣ የወጣ ህዝብ ነው ይሄ ጉባኤ የተፈታ ጉባኤ ነው የዳነ ጉባኤ ነው በኢየሱስ ነጻ የወጣ ጉባኤ ነው ጂጋሳ ፒቫኒ ማዱዲ አናሶ በፕሬዘንሱ ነው የምትነኩት እኔ ማናችሁም ላይ እጄን አልጭንም የእግዚአብሔር ሽታ ግን ጉባኤው ላይ አለ ማዓዛው አለ ጠረኑ አለ ከመጣችሁ አይቀር አቋርጣችሁ ስራችሁን ብራችሁን ካወጣችሁ አይቀር ጸልዩ አሁን ሽፍረስ የጠላት ወጥመድ ሽፍረስ የሞት ፍርሃት የሞት ፍርሃት የሞት ፍርሃት የሞት ፍርሃት የሞት ፍርሃት ተሰበረ ኢየሱስ ያድናል ኢየሱስ ያድናል አንድ የጣለ አንተን የወደቀ አጀንዳ በእጅ ሲነሳ ነው በራይ ምንድነው ስለው ጌታን እንደገና ጥሪያቸውን ያነሳሉ አለኝ አጀንዳ የሚያነሱ እንደገና ጥሪ ያገልግሉ ጥሪያቸውን እንደገና እንደ ቸኮለ እንደ መሸበት ሰው እንዲያገለግሉ የወደቁ መስገቦች ሲነሱ አያለሁ ቆይ ቆይ አንዴ እንጸልይ ምንም ችግር የለም አይዟችሁ ጨፍኑ አይኖቻችሁ ጌታ ሆይ ጸልያለሁ ጸልያለሁ አሁን ከትንቢቶቻቸው ጋር የሚያገናኝ መንፈስ
ከተነገረባቸው ቃል ጋር ጌታ ሆይ ማዱጋ ሳፒቫ ጁዱስ ፕሪቫ ሳክሌቮ ማዱጋ ሳክሬቬነ ጀኒያ ዱዲያናሶ ለሐዱስ አያለሁ ይገርማቻል ቁርጥ ያለ መንፈስ ያለባቸው የማይደራደሩ ኢን ጂሰስ ኔም ለምትምት ያለ መንፈስ የሌለባቸው ወንጌል ወንጌል ይሆንላቸው ሰዎች جادو سابيبا راهدو يا سابلي في الجنموس إما هدوفا إما هدوفا إما هدوس سبيفو غريغادا سابيبيا عند وندلجي آيالو أوي عندي ساتبالو أباتو يا مسكنه هالو وندمي ناسبو አስበው ወንድሜን አስበው ጌታ ሆይ አስበው ጌታ ሆይ እንቅ ያለ ነገር ውስጥ ያለው ልክ እንደ ተጠረቀ አንገት ፍሪደም ያገለግላል ይገርማቸዋል ይሄ ሰው ፓው በጌታ በኢየሱስ አመሰግናለሁ መካከላችን ስላለ ተመስገን በስራህ ያው ስለሆንክ ተመስገን سمي بارك اينا تشونغلتونا يا له مكنيات ودها له بلاچ 3 4 سو سامو كساعه اغنياچوالو